ሰላም ሰላም እንዴት ናችሁልኝ የተወደዳችሁ የከፍት ቤተሰቦች ተመልካቾች አድማጮቻችን ሰላምታ ይበያላችሁበት ከእናንተ ጋር ይሁን በዛሬው ቪዲዮ ከኔ ቆይታ ብታደርጉ ባንኮች ላስመጫዎች ኤሊሲ ለምነው እየከፈቱላቸው ይገኛሉ ይህንን ለማድረግ ደግሞ የሚጠይቋቸው ቅድመ ክፍያ ገንዘቦች አሁን ላይ ገበያ ላይ ባለመገኘታቸው የተነሳ አንዳንድ ድርጅቶች ምርቶቻቸውን በቅናሽ ዋጋ ላልተወሰኑ ጊዜዎች ወደ ማውጣቱ እየመጡ መሆኑን መረጃዎች እየደረሱኝ ይገኛሉ ከነዚህ አምራቾች መካከል የሪል ስቴት ቤት አምራቾች ወይም ገንቢዎች ተጠቃሽ ናቸው በዚህ ዙሪያ ላይ የሰማሁትንና ያገኘሁትን መረጃ በመስጠት በዛሬው ቪዲዮ ላይ ቆይታ አደርጋለሁ ሰብስክራይብ ላይክ ሼር በማድረግ አጋርነታችሁ እንድታሳዩ ጋብዛለሁ መልካም ቆይታ የተወደዳችሁ አድማጮቼ እንግዲህ ቀደም ሲል መግቢያ ላይ እንደነገርኳችሁ ባንኮች የዶላር ምንዛሬ በገበያ መሰረት እንዲወሰን ከተደረገበት ጊዜ ጀምሮ የመግዛትና የመሸጥ ነጻነትን አግኝተዋል በዚህም መሰረት ደግሞ ብሔራዊ ባንክም በሀገራችን ታሪክ ለመጀመሪያ ጊዜ የውጭ ምንዛሬ እንትን አቅርቦትን በጨረታ መልክ ለግል ባንኮች ወይም ለንግድ ባንኮች አቅርቦ ነበረ በዚህም መሰረት አንድ የአሜሪካ ዶላር በ17 ብር ማቅረቡ መረጃው ደርሶናል በዚህም መሰረት እንግዲህ አሁን ላይ ባንኮች በቂ የሚባል እንኳን ባይሆን አስፈላጊ የሚሉትን የውጭ ምንዛሬ ክምችት ወደ መያዝ መምጣታቸው ነው መረጃዎች የሚያመለክቱት እነዚህ ባንኮች የያዟቸውን የውጭ ምንዛሬዎች ደግሞ ለደንበኞቻቸው ኤሊሲ በመክፈት እንዲጠቀሙበት እያበረታቱ ይገኛሉ አንዳንድ ድርጅቶች ጋር ጭምር እየደወሉ ኤሊሲ ክፈቱ ኤሊሲ ለመክፈት ደግሞ የምትፈልጉትን ዶላር ንገሩን ያንን ዶላር የምትፈልጉ ከሆነ ደግሞ በዛ ዶላር ከረንት የመሸጫ ዋጋ የተተመነ የኢትዮጵያ ብር በዚጋ አካውንት አስቀምጡ በማለት የዶላር አቅርቦት መኖሩን ለደንበኞቻቸው እየገለጹ ይገኛሉ ይህን ተከትሎ ታዲያ በርካቶች አስመጪ ድርጅቶች ተቀማጭ የሚያደርጉትን ማለትም በዚግ አካውንት ተቀማጭ የሚያደርጉትን ገንዘብ ለመሰብሰብ ሲሸጧቸው የነበሩ ፕሮዳክቶች ላይ ላልተወሰነ ጊዜ እስከተወሰኑ ፕሮዳክቶች የዋጋ ቅናሽ ማድረጋቸው ተሰምቷል ይህንም በተመለከተ በተለይ ቤት አልሚ ሪል ስቴት ድርጅቶች ከውጭ የሚያስገባቸው የተለያዩ የግንባታ እቃዎችን ወደ ሀገር ውስጥ ለማስገባት የዶላር ጥረት እንደነበረባቸው የሚታወስ ነው ያንን የዶላር ጥረታቸውን ታዲያ ለመቅረፍ ሲሉ ገንዘብ ወይም ኤልሲ መክፈት አለባቸው ያንን ኤልሲ ለመክፈት ደግሞ ወይም ሌተር ኦፍ ክሬዲት ማለት ነው ለመክፈት ደግሞ አስቀድመው በኢትዮጵያ ብር ባንክ ውስጥ የሚያስቀምጡት ገንዘብ ስላስፈለጋቸው ያንን ገንዘብ ኮሌክት ለማድረግ ወይም ገንዘቡን እስኪያገኙ ድረስ የተወሰኑ ቤቶችን በዝቅተኛ ዋጋ ወይም በተለየ ከዚህ በፊት ሰምታችሁት በማታቁት የተለየ ክፍያ መሰረት ቤቶቻቸውን ለሽያጭ እያቀረቡ ይገኛሉ እነዚህ ማናቸው ስቴቶች ማን ናቸው በሚቀጥሉት ቪዲዮቼ ላይ በተከታታይ ማቀርብላችሁ ይሆናል ስለዚህ ቤት መግዛት የምትፈልጉ ሰዎች አሁንም የቤት ዋጋ ከመናሩ በፊት ይህንን እድል እንድትጠቀሙበት ዛሬም ለማሳሰብ መጥቻለው ምክንያቱም እንደተባለው እነዚህ አስመጪዎቹ እነዚህ አስመጪ የሪል ስቴት ድርጅቶች የሚፈልጉትን የግንባታ እቃዎች ከውጭ ለማስመጣት የዶላር ምንዛሬ ስለሚያስፈልጋቸው ይህንን የዶላር ምንዛሬ ለማግኘት አስቀድመው ለኤልሲ መክፈቻ የሚሆን በብር የተተመነ ገንዘብ በዝግ አካውንት እዛ ዶላር ለሚሰጣቸው ባንክ ማስገባት ስለሚጠበቅባቸው ይህንን ገንዘብ ማግኘት ደግሞ አሁን ላይ አልቻሉም አልቻሉ ምክንያቱም ከዚህ በፊት በነገርኳቸው ምክንያት ባንኮች የብድር አቅርቦታቸው ደካማ ነበር ለባለፈው አንድ ዓመት ምክንያቱም የማበደሪያ ጣራቸው በ14 በመቶ እንዲወሰን መደረጉን ተከትሎ በገበያ ውስጥ መለስተኛ የሆነ የጥሬ ገንዘብ ፍሰት እጥረት አጋጥሞ ነበረ እጥረቱ ደግሞ በብዛት ያጋጠመው በሪል ስቴት ቤት አልሚዎች ዘንድ ነበረ ይህንን ተከትሎ ታዲያ ሪል ስቴት ድርጅቶች ቤት አላቸው ገንዘብ ግን የላቸውም ነበረ እሱን ችግራቸውን አሁን መፍትሄ አግኝተዋል ግን መፍትሄ አክቲቬት ለማድረግ ደግሞ ትንሽ የኢትዮጵያ ብር ይፈልጋሉ እችን ትንሽ የኢትዮጵያ ብር ለማግኘት አሁን ላይ ትንሽ ቤቶችን ወደ ገበያው በዝቅተኛ ዋጋ ለማውጣት ተቃርበዋል ያንን ትንሽ ቤት ካወጡ በኋላ የሚፈልጉትን የምንዛሬ ተመኑን የሚሞላላቸውን የኢትዮጵያ ገንዘብ ካገኙ በኋላ ግን ቤቱን በራሳቸው ዋጋ እንደገና በገበያው ተመን መሰረት ወደ መሸጥ እንደሚገቡ ይጠበቃል ስለዚህ ምን ታስባላችሁ ቤት ገዢዎች ይሄ ጥሩ ዕድል አይመስላችሁም? ስለዚህ ቤት መግዛት ያሰባችሁ ከሪል አልሚ ድርጅቶች እቅድ ያላችሁ ደንበኞች ወይም ተመልካቾች አሁን ፈጠን ብላችሁ እንደነዚህ አይነት ኬዞች ላይ ያሉ ሪል ስቴት ካምፓኒዎችን አፈንፍናቸው በመፈለግ ቤቶቻቸውን መግዛት ትችላላችሁ ይሄ በአንድ ድንጋይ ኩለት ወፍ ነው አንደኛ በኢትዮጵያ ብር ከሆነ ቤቱን የምትገዙት ለወደፊቱ የሚመጣውን የዋጋ ግሽበት ለመቋቋም ንብረት ላይ በማሳረፋችሁ አንድ ዋጋ ታገኛላችሁ ሁለተኛው ነገር ደግሞ ሪል ስቴት ድርጅቶች ወደፊት ቤቱን ሊጨምሩ ስለሚችሉ ከመጨመራቸው በፊት አስቀድማችሁ ደግሞ ፈጥናችሁ ቤታቸው መግዛት ደግሞ ሌላ ኢኮኖሚካል ላይ አድቫንቴጅ ያመጣል ብዬ በማመኔ ነው ስለዚህ ይህን መረጃ መጠቀም የምትፈልጉ ሰዎች ካላችሁ ጉዳዩን በደንብ አይታችሁ እንድትጠቀሙበት ለማበረታታት ነው የመጣሁት ግልጽ ነው በጣም ጥሩ ስለዚህ እነዚህን ጉዳዮች በደንብ በደንብ በማስተዋል ቤቶቹን መግዛት የምትፈልጉ ሰዎች ካላችሁ እንድትገዙ መልእክት ለመስጠት ነው ባንኮች በቂ የሚባል እንኳን ባይሆን አስፈላጊ የሚሉትን የውጭ ምንዛሬ ክምችት ወደ መያዝ መምጣታቸውን ነው መረጃዎች የሚያመለክቱት እነዚህ ባንኮች የያዟቸውን የውጭ ምንዛሬዎች ደግሞ ለደንበኞቻቸው ኤሊሲ በመክፈት እንዲጠቀሙበት እያበረታቱ ይገኛሉ አንዳንድ ድርጅቶች ጋር ጭምር እየደወሉ ኤሊሲ ክፈቱ ኤሊሲ ለመክፈት ደግሞ የምትፈልጉትን ዶላር ንገሩን ያንን ዶላር የምትፈልጉ ከሆነ ደግሞ በዛ ዶላር ከረንት የመሸጫ ዋጋ የተተመነ የኢትዮጵያ ብር በዚጋ አካውንት አስቀምጡ በማለት የዶላር አቅርቦት መኖሩን ለደንበኞቻቸው እየገለጹ ይገኛሉ ይህን ተከትሎ ታዲያ በርካቶች አስመጪ ድርጅቶች ተቀማጭ የሚያደርጉትን ማለትም በዚግ አካውንት ተቀማጭ የሚያደረጉትን ገንዘብ ለመሰብሰብ ሲሸጧቸው የነበሩ ፕሮዳክቶች ላይ ላልተወሰነ ጊዜ እስከተወሰኑ ፕሮዳክቶች የዋጋ ቅናሽ ማድረጋቸው ተሰምቷል ይህንን በተመለከተ በተለይ ቤት አልሚ ሪል ስቴት ድርጅቶች ከውጭ የሚያስገባቸው የተለያዩ የግንባታ እቃዎችን ወደ አገር ውስጥ ለማስገባት የዶላር እጥረት እንደነበረባቸው የሚታወስ ነው ያንን የዶላር ጥረታቸውን ታደ ለመቅረፍ ሲሉ ገንዘብ ወይም ኤልሲ መክፈት አለባቸው ያንን ኤልሲ ለመክፈት ደግሞ ወይም ሌተር ኦፍ ክሬዲት ማለት ነው ለመክፈት ደግሞ አስቀድመው በኢትዮጵያ ብር ባንክ ውስጥ የሚያስቀምጡት ገንዘብ ስላስፈለጋቸው ያንን ገንዘብ ኮሌክት ለማድረግ ወይም ገንዘቡን እስኪያገኙ ድረስ የተወሰኑ ቤቶችን በዝቅተኛ ዋጋ ወይም በተለየ ከዚህ በፊት ሰምታችሁት በማታቁት የተለየ ክፍያ መሰረት ቤቶቻቸውን ለሽያጭ እያቀረቡ ይገኛሉ እነዚህ ሪል ስቴቶች ናቸው በሚቀጥሉት ቪዲዮቼ ላይ በተከታታይ የማቀርብላችሁ ይሆናል ስለዚህ ቤት መግዛት የምትፈልጉ ሰዎች አሁንም የቤት ዋጋ ከመናሩ በፊት ይህንን እድል እንድትጠቀሙበት ዛሬም ለማሳሰብ መጥቻለሁ ምክንያቱም እንደተባለው እነዚህ አስመጪዎቹ እነዚህ አስመጪ የሪል ስቴት ድርጅቶች የሚፈልጉትን የግንባታ እቃዎች ከውጭ ለማስመጣት የዶላር ምንዛሬ ስለሚያስፈልጋቸው ይህንን የዶላር ምንዛሬ ለማግኘት አስቀድመው ለኤልሲ መክፈቻ የሚሆን በብር የተተመነ ገንዘብ በዝግ አካውንት እዛ ዶላር ለሚሰጣቸው ባንክ ማስገባት ስለሚጠበቅባቸው ይህንን ገንዘብ ማግኘት ደግሞ አሁን ላይ አልቻሉም አልቻሉም ምክንያቱም ከዚህ በፊት በነገርኳቸው ምክንያት ባንኮች የብድር አቅርቦታቸው ደካማ ነበር ለባለፈው አንድ አመት ምክንያቱም የማበደሪያ ጣራቸው በ14 በመቶ እንዲወሰን መደረጉን ተከትሎ በገበያ ውስጥ መለስተኛ የሆነ የጥሬ ገንዘብ ፍሰት እጥረት አጋጥሞ ነበረ እጥረቱ ደግሞ በብዛት ያጋጠመው በሪል ስቴት ቤት አልሚዎች ዘንድ ነበረ ይህንን ተከትሎ ታዲያ ሬል ስቴት ድርጅቶች ቤት አላቸው ገንዘብ ግን የላቸውም ነበረ እሱን ችግራቸውን አሁን መፍትሄ አግኝተዋል ግን መፍትሄ ሆን አክቲቬት ለማድረግ ደግሞ ትንሽ የኢትዮጵያ ብር ይፈልጋሉ እችን ትንሽ የኢትዮጵያ ብር ለማግኘት አሁን ላይ ትንሽ ቤቶችን ወደ ገበያው በዝቅተኛ ዋጋ ለማውጣት ተቃርበዋል ያንን ትንሽ ቤት ካወጡ በኋላ የሚፈልጉትን የምንዛሬ ተመኑን የሚሞላላቸውን የኢትዮጵያ ገንዘብ ካገኙ በኋላ ግን ቤቱን በራሳቸው ዋጋ እንደገና በገበያው ተመን መሰረት ወደ መሸጥ እንደሚገቡ ይጠበቃል ስለዚህ ምን ታስባላችሁ ቤት ገዢዎች ይሄ ጥሩ ዕድል አይመስላችሁም ስለዚህ ቤት መግዛት ያሰባችሁ ከሪል ስቴት አልሚ ድርጅቶች እቅድ ያላችሁ ደንበኞች ወይም ተመልካቾች አሁን ፈጠን ብላችሁ እንደነዚህ አይነት ኬዞች ላይ ያሉ ሪል ስቴት ካምፓኒዎችን አፈንፍናችሁ በመፈለግ ቤቶቻቸውን መግዛት ትችላላችሁ ይሄ በአንድ ድንጋይ ኩለት ወፍ ነው አንደኛ በኢትዮጵያ ብር ከሆነ ቤቱን የምትገዙት ለወደፊቱ የሚመጣውን የዋጋ ግሽበት ለመቋቋም ንብረት ላይ በማሳረፋችሁ አንድ ዋጋ ታገኛላችሁ ሁለተኛው ነገር ደግሞ ሪል ስቴት ድርጅቶች ወደፊት ቤቱን ሊጨምሩ ስለሚችሉ ከመጨመራቸው በፊት አስቀድማችሁ ደግሞ ፈጥናችሁ ቤታቸውን መግዛት ደግሞ ሌላ ኢኮኖሚካል አድቫንቴጅ ያመጣል ብይህ በማመኔ ነው ስለዚህ ይህንን መረጃ መጠቀም የምትፈልጉ ሰዎች ካላችሁ ጉዳዩን በደንብ አይታችሁ እንድትጠቀሙበት ለማበረታታት ነው የመጣሁት ግልጽ ነው በጣም ጥሩ ስለዚህ እነዚህን ጉዳዮች በደንብ በደንብ በማስተዋል ቤቶቹን መግዛት የምትፈልጉ ሰዎች ካላችሁ እንድትገዙ መልእክት ለመስጠት ነው ይህን ይመስላል መረጃ ስላደመጣችሁኝ ከልብ ነው ማመሰግነው የዛሬው ቪዲዮ ይህንን ይመስል ነበረ በቀጣይ ደግሞ ስንመጣ ሌሎች ጉዳዮችን እንመለከታለን እስከዛው ግን ቸሩ ሁሉ ይቆያችሁ ጤና ይስጥለኝ